يتودداتو بملالم يمتغنو يإثيو ميديا آدماج تملكاتوش يألتون ليونا مسامات يالبت مرجا إذن الله تكربنال لايك بمارق مادمت اندت جمرو قابزنال يألم للهيال أمريكا لمن ياس قرم قد ياس بالا قداسم تاليج ألمن بهلو مسك ببلاينت يمراج متغنو أمريكا باند $1 تrillion عند تواقج يسراج مهونو تقل سوال عدسو يأمريكا $1 تrillion تواقجت يتفاتن اندميقا نيويورك تايمن جمرو ليلوچم يهاقريتو ميدياو زقباوال بعلم لا اتجقود ديهونا يطور مساريا سرات مهونو تاقل سوال يأمريكا يرل بدبك تسراون يتغنباوننا يتفتنون عدسون تواقي اوروبلان سنسها ساباسايتوال بينتاغون بغادو عالم يال نبرا اتجقباتيهولوجي يتغنباوننا تراكك تواقجت جنبتان عبرانال بلوال عدسو يأمريكا تواقجت يارجوتن تواقجتوشن يتكال تبلوال كF-35 የተሻለ መሆኑ ተገልጿል F-35 ሰኛው የአሜሪካ ተቀናጀ ጥቃት ተዋጊ ፕሮግራም ብዙ ትችቶችን ቢደርሱበትም ተጠናቆ ባውኑ ሰዓት አሜሪካን አስፈሪ ካደረጓት የጦር መሳሪያዎች ውስጥ ግንባር ቀደም ተጠቃሽ ሆነዋል ይህ መሳሪያ በጣም ውስብስብ ከፍተኛ የቴክኖሎጂ ውጤቶች ባሏቸው መሳሪያዎችና የኮምፒውተር ፕሮግራሞች ላይ የሚደገፍ እንዲሁም $400 ሚሊዮን የአሜሪካ ዶላር የሚያወጣ በጣም ውድ እንደሆነ ተገልጿል የአሜሪካ የባራይል ባለፈው ወር በስራ ላይ መሆኑን ማወጁን ጨምሮ በቅርብ ጊዜ የፕሮግራሙ ጉልህ ክንውኖች ፕሮግራሙ በዚህ የበጋ ወቅት ወደ አንድ አቅጣጫ እንደሚቀየር የሚጠቁም ይመስላል ተብሏል ይሁን እንጂ በዲሲ የሚገኝ አንድ የምርምር ተቋም ሰኞ ያወጣው ዘገባ ከዚህ የተለየ ሆኗል እንደ NS ኤን ሪፖርት F-35 የተባለው መሳሪያ ከቦታ ወደ ቦታ የተገለበጠ መሳሪያ ታጠቅና በጥላት የስሜት ዋሶች ዘንድ የሚታይ ይሆናል ብለዋል የአሜሪካ የአየር ኃይል F-15S እና F-16S እንዲሁም የአሜሪካ የባህር ኃይል F-18Sን ጨምሮ በአሜሪካ አገልግሎት ቅርንጫፍ ቢሮዎች ውስጥ በርካታ አውሮፕላኖችን ለመተካት ተዘጋጅተዋል ሌሎችም በርካታ ሀገራት F-35ን ለመግዛት ጥያቄ አቅርበዋል F-35 ተዋጊ ጀት በነጠላ ሞተር የሚንቀሳቀስ ቢሆንም ዝቅተኛ ራዳር ያለው አምስተኛው ትውልድ ጥልቅ ባለ ብዙ ዓላማ አውሮፕላን እንደሆነ ተገልጿል ለሚጠቀመው 1990 ሞተር ምስጋና ይግባውና መንታ ሞተር አውሮፕላኑን ከሞላ ጎደል ተመሳሳይ አፈጻጸም ያቀርባል ተብሏል የF-35 ተዋጊ ጀት ተልኮ በአብዛኛው ወደ ጠላት ግዛት ሰርጎ መግባትና ወሳኝ ሆኑ የመሬትን ኢላማዎችን መምታት እንደሆነ ተገልጿል F-35 ተዋጊ ጀት አስፈላጊ ሆኖ ሲገኝ የአየር ተልኮችን ማከናወን ይችላል ለጭስ ማውጫው መመሪያ ቴክኖሎጂ ምስጋና ይግባውና F-35B ልክ እንደ ሄሊኮፕተር በአቀባዊ መነሳት ይችላል F-35 ተዋጊ ጀት ከአየር ላይ ነዳጅ መምላት ይችላል አውሮፕላኑ በካታፕልት ቴክኖሎጂ ከአውሮፕላኑ አጓጓዦች ሲነሳ ለትልቅ ክንፉ ምስጋና ይግባውና በዝቅተኛ ፍጥነት እንኳን አየርን በቀላሉ መያዝ ይችላል ክንፎቹ በሚቆሙበት ጊዜ መታጠፍ ይችላል ስለዚህም ትንሽ ቦታ ይወስዳል አውሮፕላኑ 9 ቶን የሚሸፍን የውስጥ ነዳጅ አቅም ያለው ሲሆን ወደ 2600 ኪሎ ሜትር የሚደርስና 1100 ኪሎ ሜትር የሚሸፍን ራዲየስ እንዳለው ተገልጿል ይህ በእንዲህ ያለ የአሜሪካ አየር ኃይል በድብቅ ተሰራውን የተገነባውንና የተፈተነውን አዲሱን ተዋጊ አውሮፕላን ጽንሰ ሐሳብ አሳይቷል ባለፈው መስከረም ወር የUSF ከፍተኛ የግዥ ባለስልጣን ለአንድ የዜና ማሰራጫ እንዲሲሉ ተናግረዋል በጋዱ ዓለም ያልነበረ እጅግ በቴክኖሎጂ ተራቀቀ ተዋጊ ጀት ገንብተን አብረናል ቀጣዩን ትውልድ አውሮፕላን ከዚህ በፊት ሆኖ በማያውቁ መንገድ ለመስራት ዝግጁ ነን በማለት ተናግረዋል F-35 እና 22ን ለመተካት ታስበው አዲሱ አውሮፕላን የቀጣዩ ትውልድ የአየር የበላይነት ፕሮግራም አካል ነው ብለዋል ስለጀቱ እምብዛም የሚታወቅ ነገር ባይኖርም ተቀናቃኝ ሩሲያም ሆነ ቻይና ካላቸው ተዋጊ አውሮፕላን እጅጉን የተሻለና በሱ ደረጃ ላይ የሚገኝ ጀት ለመስራትም በቀላሉ የማይችሉ ነው ተብሏል የአሜሪካ ሪፖርት ስለ ፕሮግራሙ እንዲላል ቀጣዩ ትውልድ አይረበላይነት የዲጂታል ምህንድስናን ቀልጣፋ የሶፍትዌር እድገትና ከፍት የሆኑ የህንፃ ግንባታዎችን በማስፈጸም በጣም ተፈታታይን በሆኑት የሥራ አከባቦች የአየረበላይነት እንዲኖር የሚያስችል የችሎታ በሰብ ነው ፕሮግራሙ አጥር ያሉ ቴክኖሎጂ ልማት ውደቶችን በመተግበር በፕሮቶታይፕና በአስራር ሙከራማ ካይነት ቴክኖሎጂን ያጎለምሳል እንዲሁም አደጋውን ይቀንሳል አዲሱ የአሜሪካ ተዋግየት ባለ ብዙ ግንዛቤ ቀልጣፋ የመገናኛ ዘዴዎች እና የተዋሃደች ችሎታ ያለው የተቃራኒ የአየር መረቆ ዘልቆ መግባት የሚያስችል የተራቀቀ ፕሮግራም ሆኖ ተገልጿል ፕሮግራሙ አንድ አይነት ፕሮግራም ከማውጣትና ከህይወት ውደት ጋር ለረጅም ጊዜ ለመቆየት የሚያስፈልገውን ወጪ ለማስቀረት ሲባል ባህላዊ ያልሆነ የግዢ ዘዴ ይጠቀማል ሴንቸሪ ተከታታ አቀራረብ ተብሎ የሚጠራው ይህ ስትራቴጂ ኢንዱስትሪ ቁልፍ ለሆኑ የዲዛይን እንቅስቃሴዎች የንግድ ምርጥ ልምዶችን ለመቀበል የሚያስችል እውነታውን ያገናዘበ የንግድ ጉዳይ ይፈጥራል አዲሶቹ የአሜሪካ ቢሃንድ ስውር ቦምብ አውሮፕላኖች ከ1980ዎቹ ጀምሮ የአሜሪካን አየር ኃይል ያገለግሉትን 63 ቢሃንድ ስትራቴጂክ ቦምብ አውሮፕላኖችና ከ1990ዎቹ ጀምሮ ያሉትን 20 ቢ2 ስትራቴጂያዊ ቦምብ አውሮፕላኖችን ለመተካት በሚል ተሰርተዋል በተጨማሪም ቢ1 ለበርካታ 10 ዓመታት በአገልግሎት ላይ እንዲቆይ የታዘዘውን ቢ52ን ሊተካ ይችላል መጋቢት 2022 ዓ.ም የአየር ኃይል ሚኒስትር ፍራንክ ኬንዳል ሳልሳዊ ቦምብ አውሮፕላን ከቦምብ አውሮፕላኑ ጋር ሊሰራ እንደሚችል አስገንዝበዋል ይሁን እንጂ እንዲያ ያለ አውሮፕላን ለማምረት ብዙ ገንዘብ ይጠይቃል ብለዋል በተጨማሪም USF ከቀጣዩ ትውልድ የአየር በላይነት ፕሮግራም አዲስ የረጅም ርቀት ተዋጊ FX ወይንም የተቃራኒ ኤር በመባል የሚታወቅ ሲሆን ቢያንድን ወደ ጠላት ክልል በማስገባትና የጥላት የአየር መከላካዮችን እንዲመቱና ተዋጊዎችን በቁጥጥር ስር እንዲያውሉ ለማድረግ አስቧል ይህንን ተዋጊ አውሮፕላን ለመስራት 8000 የሚጠጉ የኖርዝሮፕ ጉረማን ሰራተኞች ተመድበዋል በፕሮግራሙ ላይ ቢያንስ ከ40 የተለያዩ ግዛቶች የመጡ ከ400 በላይ አቅራቢዎችም ተሳትፈዋል የኤፍ35 ፕሮግራም ስራ አስኪያጅ በግዳን የቢያንድ ሞተሮች ወጪውን ለመቀነስ ሲባል ከኤፍ35 ሞተር ጋር እንደሚመሳሰል ተናግረዋል ፕሮግራሙ በታህሳስ 2018 ወሳኝ ሆነ ንድፍ ክለሳውን አጠናቀዋል ቢያን በታህሳስ 2022 መጀመሪያ በፓልምዴል ካሊፎርኒያ ኖርዝሮፕ ግሩማን የማምረቻ ተቋማት ይፋ እንደሚደረግ USF አስታውቆ ነበር ተብሏል ስነስርዓቱ ታህሳስ 2022 ዓ.ም ተፈጽሟል በስነስርዓቱ ላይ የኖርዝሮፕ ዋና ስራ አስኪያጅ ካቲ ዋርደን ቢሃንድ በሞዲዩላር የተነደፈ ነው ብለዋል የቢሃንድ ውስጣዊ አስራር ከቢ2 ጋር ሲነጻጸር እጅግ የተራቀቀ እንደሆነም ገልጸዋል ቢሃንድ ከቢ2 ትንሽ እንደሚያንስና እንዲሁም ረዘም ያለ ርቀት እንዳለው ተናግረዋል የቢሃንድ ውስጣዊ አስራር ከቢ2 ጋር ሲነጻጸር እጅግ የተራቀቀ እንደሆነና ቢሃንድ ከቢ2 ትንሽ እንደሚያንስ እንዲሁም ረዘም ያለ ርቀት እንዳለው ተናግረዋል አሜሪካ እስከ 300 የሚደርሱ ቢሃንድ ተዋጊ አውሮፕላኖችን ለመገንባት እንዳቀደችም ተገልጿል ምርመራው ከመጠናቀቁ በፊት የሚመረቱት አውሮፕላኖች ቁጥር እየጨመረ በመጣ መጠን ችግሮች ከተገኙ እነዚህን አውሮፕላኖች እንደገና ለማስተካከል የዚያኑ ያህል ወጪ ሊወጣ ይችላል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚሁ ተጠናቋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን ግለጹልን